ሰላም እንደምን አላችሁ የአቢሲኒያ ሚዲያ ተከታታዮች በዛሬው መሰናዷችን ጋዜጠኛ በላይ ማናዬ ለመብቶችና ዴሞክራሲ እድገት ማዕከል ያጠናቀረውን ዘገባ ልናስቀኛችሁ ወደድን አብራችሁን ቆዩ የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በአርሲና ባሌ አካባቢዎች የተፈጸሙ ጥቃቶች የሚል ርዕስ ያለው ይህ ጽሑፍ በመግቢያው ላይ ድምጻዊና አክቲቪስት ሀጫሉ ሁንዴሳ ሰኔ 22 ቀን 2012 ምሽት 3 ሰዓት ገደማ በአዲስ አበባ የግድያ ወንጀል ተፈጽሞበታል። በሀጫሉ ላይ የተፈጸሙ የግድያ ዜና መሰማቱን ተከትሎ በተለያዩ የኦሮሚያ ክልል አካባቢዎችና በአዲስ አበባ የጸጥታ ችግሮች ተፈጥሯል። በጥቃቱ የሰዎች ህይወት አልፏል፣ ንብረትም ወድሟል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የካህናትና የምዕመናን ህብረት የጸጥታ ችግሮች በነበሩባቸው አካባቢዎች የሚዲያና የሲቪክ ተቋማት ተወካዮችን ያካተተ ጉዞ ከሐምሌ 23 እስከ ሐምሌ 25 2012 ለ3 ቀናት አድርጓል። እኔም የመብቶችና ዴሞክራሲ እድገት ማዕከል ካርድ በዚህ ጉዳይ ላይ ለሚያደርገው መረጃ ማሰባሰብ ስራ ለማበርከት በተወሰኑ ስፍራዎች በጉዞ ተሳትፌ ያገኘሁትን መረጃ እንደሚመለከተው አቀናብሬዋለሁ። ይህ ዘገባ በተለይ በአርሲና ባሌ አካባቢዎች የነበረውን ሁኔታ የሚያሳይ ነው። በእነዚህ አካባቢዎች በተለይም በአርሲ ዴራ፣ አሰላ፣ በገደብ አሳሳና ሮቤ፣ ጎባና አጋርፋ የደረሰውን ጉዳት መመልከት ችያለሁ። በነበረው ችግርም ሃይማኖትንና ብሔርን የለየ ግድያ፣ ዘረፋና ቀጠሎ መፈጸሙን ተረድቻለሁ። ጥቃቱ በሚፈጸምበት ወቅት ፖሊስ ትዕዛዝ አልተሰጠኝም በሚል ለሰዓታት ሁኔታውን በዝምታ መመልከቱንም ከአይን እማኞች ሰምቻለሁ። በአንዳንድ ስፍራዎች አሁንም የጸጥታ ስጋት አለ። በዚህ የተነሳም በተለይ በአርሲ ዴራ፣ በገደብ አሳሳና አጋርፋ በርካቶች በቤተ ክርስቲያናትና በትምህርት ቤቶች ተጠልለው ይገኛሉ። መንግስት ስጋታቸውን ለመቅረፍ እያደረገ ያለው ጥረት በቂ አለመሆኑንም ገልጸዋል። አርሲ ዴራ ላይ የተፈጸመውን ጥቃት እንዲህ ሲል ቃኝቶታል። በዴራ ከተማ አስተዳደር ግድያ፣ ዘረፋና ቀጠሎ ተፈጽሟል። በጥቃቱ ማግስት በከተማዋ በሚገኘው መድኃኔዓለም ቤተክርስቲያን ከ4000 በላይ ሰዎች ተጠልለው የነበረ ሲሆን አሁን ላይ ከአንድ ወር በኋላ መሆኑ ነው ቁጥራቸው ቀንሷል። አንዳንዶች ከአካባቢው ለቀው ወጥተዋል። ሆኖም አሁንም በቤተክርስቲያኑ ተጠልለው የሚገኙ ሰዎች ከ150 በላይ እንደሚሆኑ የደብሩ አስተዳዳሪ ገልጿል። በዴራ ሰኔ 22 ቀን 2012 ለ23 እኩለ ሌሊት ጀምሮ በተፈጸመው ጥቃት 4 ሰዎች ተገድለዋል። ሆቴሎችና መኖሪያ ቤቶች ተቃጥለዋል። ዝርፊያም ተፈጽሟል። ችግሩ በጥይት ተኩስና በጩኸት የተጀመረ ነበር። ሀጫሉ ሞቷል እንደተባለ በከተማው ጩኸት ነበር። በሰዓቱ ጩኸቱን ሰምቶ ከቤቱ የወጣ ሰው ብዙ ነበር። ትንሽ ቆይተው እኛም እንገድላለን እያሉ የሚይዙት ወጣቶች ተሰባሰቡ። ቀጥሎም ከተማዋ በተኩስ ተናጠች። ፖሊስና መከላከያ የደረሰልን መስሎን ነበር። ለካ ወጣቶች ከገጠርም በመኪና እየገቡ ኖሯል። በዚህ መልኩ የበለጠ እየተሰባሰቡ መጡ። የክርስቲያን ቤትና ሆቴልም እየተመረጠ መቃጠል ጀመረ። ነፍጠኛ አንድም እንዳይቀር እያሉ ክርስቲያኖችን ማሳደድ ጀመሩ። ስቃይ ነበር። መከላከያ ብዙ ጉዳት ከደረሰ በኋላ ነበር የመጣው። እኔ እዚሁ ተወልጄ ያደግኩ ነኝ። ምን እንዳደረግን አልገባኝም። ወይዘሮ አበበች ፈለቀ ከጥቃቱ ሸሽታ በመጠለያ የምትገኝ የዴራ ነዋሪ እንደገለጸችው ልጄን አርደው ነው የገደሉት። አስከሬን እንኳ ማንሳት አልቻልንም ነበር። በዕለቱ የሆነውን መናገር ይከብዳል። አሁንም ይዝቱብናል። ከመጠለያ ውጡ ይሉናል። መንግስት አጥፊዎችን ይቅጣልን። ገዳዮች ተቀጡ ሲባል ነው መስማት የምፈልገው። የተጎጂ ወላጅ አባት ናቸው አቶ ደረጀ የፈለቀ እንዲህ ሲሉ የገለጹት። ሰኔ 22 ለ23 አጥቢያ 8 ሰዓት ገደማ ነበር ጩኸት የሰማሁት። ከቤትሽ ቶሎ ውጪ፣ ቤት እያቃጠሉ ነው ብለው ደወሉልኝ። መሳሪያ ይተኮስ ነበር። ቆንጨራ ገጀራም ይዘው እየጮሁ ይሯሯጣሉ። ኦሮምኛ ቋንቋ አውቃለሁ። ምን ሆናችሁ ነው አልኳቸው። ሀጫሉ ሞቷል አሉኝ። ወደ ቤቴ ተመልሼ ከባለቤቴ ጋር ቤታችንን ዘግተን ተቀመጥን። ወዲያው ቤት መጥተው መደብደብ ጀመሩ። እንደምንም መስኮት ሰብረን ልጆቼን ይዤ ወጣው። ቤቴና ወፍጮ ቤቴ ተቃጠሉ። ልጆቼን ግን በእግዚአብሔር ቸርነት ከቃጠሉ አድኛለሁ ይላሉ። ሌላኛዋ የችግሩ ሰለባ እንዬ ቸሩ፣ እኔ ከዚህ በኋላ እዚህ ከተማ በሰላም የሚያኖሩን አይመስለኝም። አሁንም ስጋት አለብን። አስተዳደሮቹ ሁሉም ሙስሊሞች ናቸው። ሙስሊም ባለሀብቶች የጥቃቱ ደጋፊ የሆኑ አሉ። ወጣቶቹን ከገጠር ጭኖ ያመጣቸው ማን ነው? ደግሶ የሚያበላቸውስ ማን ነበር? አሁንም ድረስ ያልተያዙ አጥፊዎች አሉ። መንግስት ስጋታችን አልገባውም።
አራት ሰዎች ናቸው እኮ የታረዱብን። አርደው ቱቦ ውስጥ ነው የጣሏቸው። በአስከሬን ነው የተጫወቱት። የተቆራረጠ የሰው ልጅ አካል ይዘው ነው ሲጨፍሩ የነበሩት። መከላከያ ከመጣ በኋላ ነው አስከሬን ተነስቶ የተቀበረው። ደካማ እናቴን ይዤ ለመውጣት ያየሁትን መከራ አሁን ለማስታወስ አልፈልግም ይላል። ሌላኛው ተበዳይ ወገኔ ግርማ የዴራ ከተማ ነዋሪ። በዴራ ከተማ 76 ቤቶች ተቃጥለዋል። ከ50 በላይ የንግድ ቤቶችም ተቃጥለዋል። ከወደሙ ሆቴሎች መካከል የዶክተር ናደው ተክለጻድቅ ንብረት የሆነውን ምዕራፍ ሆቴል ይገኝበታል። ዶክተር ናደው ሆቴላቸው የተቃጠለው 12 ሰዓት ተኩል ጠዋት መሆኑን ገልጸዋል። ሆቴላቸው በአንድ ጊዜ 4 የሰርግ ድግሶችን ማስተናገድ የሚችል በ2000 ካሬ ሜትር ላይ ያረፈ ነበር። ጋዜጠኛ በላይ ማናዬ በዴራ ከተማ የተገደሉ ሰዎች ስም ዝርዝርንም አስቀምጧል። አንደኛ መረን ሲነጋ፣ ሁለተኛ መርሻ ደረጄ፣ ሶስተኛ ፈይሳ የአባታቸው ስም ያልታወቀ፣ አራተኛ ሰለሞን አበራ፣ በምዕራፍ ሆቴል አርፈው የነበሩ ከሮቤ የመጡ እንግዳ። በዴራ ከተማ የተፈጸመው ጥቃት ሃይማኖትንና የብሔርን የለየ ነፍጠኛ እየተባለ ስም ዝርዝር ተይዞ የተፈጸመ ስለመሆኑ ተጎጂዎች ገልጸዋል። የዶዶታ ወረዳ ጸጥታ ዘርፍ ኃላፊ ሃይደር እና አንዳንድ ተጠርጣሪዎች መያዛቸውን ተጎጂዎቹ ቢናገሩም ከሌላ ወገን ማረጋገጥ አልተቻለም። ሆኖም የጥቃቱ ተሳታፊዎች በሙሉ ባለመያዛቸው ተጎጂዎቹ አሁንም ሌላ ጥቃት ይፈጸምብናል በሚል ስጋት ላይ ናቸው። በዴራ ከተማ በነበረው ቃጠሎ ሲሊንደር ፈንድቶ 2 ጥቃት አድራሾች መሞታቸውን ነዋሪዎች ገልጸዋል። በተጨማሪም የኦሮሚያ ክልል ልዩ ኃይል አመጹን ለመቆጣጠር በተኮሰው ጥይት የተገደሉ መኖራቸውን አክለው ገልጸዋል። ሆኖም ይህን መረጃ ከአካባቢው አስተዳደር ማረጋገጥ አልቻልኩም ይላል በጽሁፉ። በተጨማሪም አሰላ ከተማ ላይ የነበረውን ግጭት እንዲህ ሲል በጽሁፉ አስፍሮታል። በአሰላ ከተማ ንብረትነቱ መስፍን ጥበቡ የተባሉ ግለሰብ የሆነ የእንጨት ስራ ፋብሪካ በቃጠሎ እንዲወድም ተደርጓል። በቃጠሎ ከ12 ሚሊዮን ብር በላይ ንብረቱ እንደወደመ አቶ መስፍን ገልጿል። ቢሮአቸውም ተቃጥሏል። አቶ መስፍን እንዲህ ሲሉ ጉዳቱን እንዳብራሩን በጽሁፉ ላይ ገልጿል። ተወልጄ ያደግኩት አሰላ ከተማ ነው። ኦርቶዶክስ በመሆኔና ቤተ ክርስቲያን ታግዛለህ ተብዬ ነው ተደጋጋሚ በተጠና ሁኔታ ጥቃት የተፈጸመብኝ። ጥቃት አድራሾቹ ከገጠር በመኪና ተጭነው የመጡ ናቸው። የአካባቢው ህብረተሰብ ቃጠሎን ሊያጠፋ ሲል ፖሊስ ነው ወደ እሳቱ መጠጋት አይቻልም እያለ የከለከለው። ፖሊስና የአካባቢው አስተዳደር ተባባሪ ነበረ። የቀበሌው ሊቀመንበር ዋና ተሳታፊ ነበር። በመኪና ተጭኖ የመጡትን አቅጣጫ አሳይቶ መለስ ብሎ ልብስ ቀይሮ ነበር ወደ ህዝቡ የተቀላቀለው። ግልጽ ትብብር ነው ያደረገው። አሁን ታስሯል መሰለኝ። ይህ ፋብሪካ ውድመት ሲፈጸምበት አሁን ለሁለተኛ ጊዜ ነው። ጥቅምት 12 2012 ዓመተ ምህረት አቃጥለውብኝ እንደገና በብድር ነው ስራ አስጀምረው የነበሩ ይላሉ ንብረታቸው የወደመባቸው አቶ መስፍን ጥበቡ። የእንጨት ፋብሪካው ለ40 ሰዎች ቋሚና ለ60 ሰዎች ጊዜያዊ ስራ የፈጠረ ነበር። አቶ መስፍን አሁንም ስጋት እንዳለባቸውና ቤታቸው እንደማያድሩ ገልጿል። መኖሪያ ቤታቸውም በእለቱ ተዘርፏል። ነፍጠኛ የሚኒልክ ወገን እያሉ ነው ጥቃቱን ያደረሱት ብለዋል። በተጨማሪም በገደብ አሳሳ ከተማ የነበረውን ጉዳት እንዲህ ሲል አብራርቶታል። በምዕራብ አርሲ ዞን ገደብ አሳሳ በሰዎችና ንብረት ላይ ጥቃት ከደረሰባቸው ስፍራዎች አንዱ ሲሆን በ11 ወረዳዎች ጥቃት ተፈጽሟል። በአሳሳ ከተማ ብቻ 3 ወንዶችና አንዲት ሴት በድምሩ 4 ሰዎች ላይ አሰቃቂ ግድያ ተፈጽሟል። ግድያው አንገት በማረድ ሰውነት በመቆራረጥ በስለት ደጋግሞ በመውጋትና በጥይት የተፈጸመ ነው። በጽሁፉም በአሳሳ ከተማ የተገደሉ ሰዎች ዝርዝር እንደዚህ ሲል ሰፍሯል። አንደኛ ተፈሪ በላይነህ፣ ሁለተኛ መጦሪያ ላቀው፣ ሶስተኛ ስንቅነሽ ገብረ ኢየሱስ፣ አራተኛ ታምራት አዱኛ ናቸው። ከእነዚህ መካከል በከተማዋ ተወልዶ ያደጉት የ87 ዓመት አዛውንቱ ተፈሪ በላይነህና ባለቤታቸው ስንቅነሽ ገብረ ኢየሱስ በቤታቸው ተቀጥቅጠው የተገደሉ ሲሆን የድርጊቱ ፈጻሚዎች አስከሬናቸውን በመቆራረጥ መንገድ ላይ ጎትተዋል። አስከሬናቸው የተነሳውም ከሰዓታት በኋላ የመከላከያ ኃይል መድረሱን ተከትሎ ነበር። ወጣት ታምራት የተገደለው ሰኔ 24 ቀን 2012 ዓ.ም በጩቤና በገጀራ ነው። ይህም አመፁ በከተማዋ ለሁለተኛ ቀን ቀጥሎ ስለነበረ ነው። በገደብ አሳሳ ሰኔ 23 ቀን 2012 ወጣቶች ፖሊስ ጣቢያ በር ጎማ ሲያቃጥሉ ፖሊስ በዝምታ ይመለከት እንደነበር ተጎጂዎች ተናግረዋል። በዚህም ጥቃቱ የአካባቢው አስተዳደርና ፖሊስ ይሁንታ ያለበት ነበር ሲሉ ገልጸዋል።
ጥቃት የደረሰባቸው ስም ዝርዝር ተይዞ ነፍጠኞች በተለይም ክርስቲያኖች ላይ ነበር። በከተማዋ ዝርፊያና ቤት ቃጠሎም ተፈጽሟል። ቤተክርስቲያን በመርዳት የሚታወቁ ሰዎች ዋና ኢላማ ነበሩ ይላሉ ተጎጂዎቹ ሲገልጹት። ጥቃት አድራሾቹ ከገጠር እንዲመጡ የተደረጉም ይገኙበታል። በአሳሳ የተፈጸመው ጥቃት የጀመረው ጠዋት 12 ሰዓት ሰኔ 23 ቀን 2012 ነበር። በጥቃቱ ማግስት ከ300 በላይ ከጥቃቱ የተረፉ ሰዎች በአሳሳ ገብርኤል ቤተክርስቲያን ተጠልለው ነበር። አሁን ላይ ከአካባቢው በመልቀቅና ከወዳጆቻቸው በመጠጋት ብዙዎች ከመጠለያ ወጥተው ቁጥራቸው ቀንሷል። የደብሩ አስተዳዳሪ እንደተናገሩት አሁን ላይ ከአካባቢው በመልቀቅና ከወዳጅ በመጠጋት ብዙዎች ከመጠለያ ወጥተው ቁጥራቸው ቀንሷል። በቤተ ክርስቲያን የተጠለሉትም እስካሁን ጥቃት ይደርስብናል በሚል ስጋት ላይ እንዳሉ ተገልጿል። በአሳሳ ከተማ አመጹን ለመቆጣጠር በነበረው ተኩስ የተገደሉ ሰዎች መኖራቸውን ነዋሪዎች ቢገልጹም ከአስተዳደሩ ማረጋገጥ አልቻልኩም ሲል ጋዜጠኛ በላይ ማናዬ በጽሑፍ አትቷል። አክሎም በባሌ ሮቤ ከተማ የነበረውን ግጭት እንዲህ ሲል ዘርዝሮታል። ሮቤ ከተማ በሰዎች ላይ ጉዳት አልደረሰም። ሆኖም አንድ መኖሪያ ቤትና 3 የንግድ ቤቶች ተቃጥለዋል። ንግድ ቤቶቹ ጥቅምት 12 ቀን 2012 በተነሳው አመጽም ተቃጥለው ነበር። በጥቅምቱ ጥቃት ወቅት ንብረታቸው ይወድመውና ተጎጂዎች ሆነው ሳለ እስካሁን ያለ ፍርድ የታሰሩ እንዳሉ ሚሚያ ባልቻ የተባሉ የጉዳቱ ሰለባ እንዲህ ሲሉ ገልጸዋል። ኦርቶዶክስ ክርስቲያን ስለሆንኩ ብቻ 2 ጊዜ ቤቴ ተቃጥሏል። ቤተ ክርስቲያን ታሰራለህ ተብሎ የታሰረም አለ። ጥቅምት የታሰሩ እስካሁን አልተፈቱም። በዚያ ወገን ደግሞ ቤታችሁን ያቃጠልነው እኛ ነን እያሉ እስካሁን ያልተጠየቁ አሉ። ምን እየተሰራ እንደሆነ አይገባኝም። ይኸው 7 ልጆቼን ይዤ በችግር ላይ ያለው አሁንም መቼ እንደሚጎዱን አላውቅም። ስጋት ላይ ነን። ወይዘሮ ሚሚያ ባልቻ ንብረት የወደመባቸውና ተካ አስፋው የተባሉ ባለቤታቸው የታሰሩባቸው ተጎጂ። ሮቤ ከተማ ጥቅምት ላይ ከተፈጸመው ጥቃት አንጻር ሲታይ የአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ የተፈጸመው ጥቃት ቀላል የሚባል እንዳልሆነ ነዋሪዎች ገልጸዋል። ከዚህ በፊት ጥቅምት 13ና 14 2012 ዓ.ም በሮቤና ዲንሾ ከተሞች 5 ሰዎች ተገድለው እንደነበረም ያስታውሳሉ። እነዚህም አንደኛ በላይ አደሬ፣ ሁለተኛ እሸቱ ጌታሁን፣ 3ኛ ዳምጠው ዘርፉ፣ 4ኛ ተስፋዬ ድሪባ፣ 5ኛ ታምራት በቀለ ነበሩ። በወቅቱ የነበረው የንብረት ውድመትም ከባድ ነበር ሲሉ ነዋሪዎች ይገልጻሉ። አያይዞም በባሌ ጎባ ከተማ የነበረውን እንዲህ ሲል በጽሑፉ አትቷል። በባሌ ዞን ጎባ ከተማ በሰው ሕይወት ላይ የደረሰ ጉዳት የለም። ሆኖም በከተማዋ ታዋቂ የሆነው ይልማ ሆቴል በቃጠሎ ወድሟል። የሆቴሉ ባለቤት የሆኑት አቶ ተስፋዬ ይልማ እንዳሉት ይልማ ሆቴል 33 ቋሚ ሰራተኞች ነበሩት። ሰራተኞቹ ለጊዜው መሰናበታቸውን ተናግረዋል። ሆቴሉ ከ1950ዎቹ ጀምሮ አገልግሎት ይሰጥ ነበር። መልሶ ስራ ለማስጀመር ከ10 ሚሊዮን ብር በላይ ይጠይቃል ብሏል አቶ ተስፋዬ። ጥቃቱ ሲፈጸም ፖሊስ መቆጣጠር ይችል ነበር፣ መከላከልም ይችል ነበር። የባሌ ዞን ፖሊስ መምሪያ እኮ እዚሁ ከተማችን ውስጥ ነው ያለው። ሆኖም ፖሊስ ምንም አላደረገም። ይሄ በጣም ያሳዝነኛል ይላሉ የጉዳቱ ሰለባ አቶ ተስፋዬ ይልማ። ከባድ ጉዳት የደረሰበት ይልማ ሆቴል ይሁን እንጂ በጎባ ከተማ መስታወት መሰባበርን ጨምሮ በ46 ሱቆችና ቤቶች ላይ ቀላል ጉዳት ደርሷል። እንዲሁም በባሌ ዞን አጋርፋ ከተማ የደረሰውን ጉዳት እንዲህም ሲል አክሏል። በባሌ ዞን ከፍተኛ ጉዳት ከደረሰባቸው አካባቢዎች ዋነኛው አጋርፋ ወረዳ አንቤቱ ቀበሌ ይገኝበታል። ከጉዳቱ ተርፈው በአጋርፋ ግብርና ቴክኒክና ኮሌጅ ትምህርት ቤት ተጠልለው የሚገኙ ሰዎች በርካታ ናቸው። ተጎጂዎቹ እንደሚሉት የተፈናቃዮች ቁጥር 1253 ሲሆን የአጋርፋ ወረዳ ብልጽግና ፓርቲ ኃላፊ ሽመልስ ቶሎሳ በበኩላቸው ተፈናቃዮቹ 1144 ናቸው ብለዋል። በአጋርፋ አንቤቱ ቀበሌ 5 ሰዎች በአሰቃቂ ሁኔታ ተገድለዋል። መኖሪያ ቤቶች፣ ወፍጮ ቤቶች፣ ሞተር ብስክሌቶችና ሌሎች ንብረቶች ተቃጥለዋል። የንብረት ዝርፊያ ተፈጽሟል። በአጋርፋ አንቤቱ የተገደሉ ሰዎች ዝርዝር አንደኛ አስቻለው አባቡ፣ ሁለተኛ አስፈራ ትርፌ፣ 3ኛ ሰለሞን በላይነህ፣ 4ኛ ኃይሌ ጌታቸው፣ 5ኛ ትዕግስት አስራት ናቸው። እንደተነገረ ከሆነ አስቻለው አባቡን አንገቱን አርደው አይኑን አውጥተው አቃጥለውታል። ኃይሌ ጌታቸው አንገቱን አርደው ገድለው ጥለውት አስከሬኑን አላስነሳም እዚህ አትቀብሩትም በሚል ከልክለው አካሉን አውሬ በልቶት መከላከያ ከደረሰ በኋላ የተቆራረጠ አካል ተሰብስቦ በ3ኛ ቀኑን የተቀበረው አስፈራ ትርፌና ሰለሞንንም
በተመሳሳይ ታርደው የተገደሉ ናቸው። ሰለሞን ባለቤቴ ነው፣ ልጆችም ወልደናል፣ እሱም እኔም ኦሮሞዎች ነን። ነገር ግን ክር ያሰረው ኦሮሞ አናውቅም እያሉን ያሳደዱን። ኦሮሚያ ሳውዲ አረቢያ ናት ይሉ ነበር። ባለቤቴ ሰለሞን ክሬን አልበጥስም ብሎ ነው የታረደው። አራት ልጆቻችንን ይዤ እንዲህ ሆኜ ቀረሁ። አብሮን የሰገደ ብቻ ነው ኦሮሞ ይላሉ ሲሉ ወይዘሮ የኔነሽ ማሞ የሟች ሰለሞን ባለቤት ምሬታቸውን ገልጸዋል። ሌላው የጉዳቱ ሰለባ ወጣት ኪያ ካሰው እንዲህ ስትል ጉዳቱን ገልጻለች። እምነት ተኮር ጥቃት ነው የነበረው። እዚህ ህይወታችንን ለማትረፍ ነው የተጠለል ነው። ቃጠሎና ዘርፊያ ነበር። ክርስቲያኖች ብቻ እየተለዩ ነው የተጎዱት። ሙስሊሞች በመከላከል ተብሎ ሁለት ተገድለዋል መሰለኝ። ክርስቲያኖች ላይ የደረሰው ከባድ ነው። ሰው ተገድሎ አይኑ እየወጣ ብዙ ግፍ ደርሷል። አስክሬን የሚያነሳ እንኳን አልነበረም። መከላከያ ከመጣ በኋላ ታጅበን ነው አስክሬን የሰበሰብ ነው። ጦር፣ ገጀራ፣ ሌላም ይዘው ነበር። ፖሊስ አልደረሰልንም ነበር። እቅድ ነበራቸው መሰለኝ። ከባድ ነበር። እኛን ለመከላከል የተባበሩ ሙስሊሞች ነበሩ። በእነሱ ነው እኛን የተረፍነው ስትል ገልጻለች። ከመስከረምና ጥቅምት ወር ጀምሮ ክርስቲያኖችን በመስደብ በማስፈራራት ያዋክቡ ነበር። ቤተ ክርስቲያን የሚሄዱትን ክር ያሰሩትን ይሳደባሉ። አዝመራና የቀንድ ከብቶች ይዘረፋሉ። ችግሩ የቆየም ነው። ሰኔ 23 የሆነው ድርጊት ነው። ሀሳቡ ቆይቷል ባይ ነኝ። ሟች ኃይለ ጌታቸው ዘመዴ ነው። እኔ ገና ወጣት ነኝ። በዚህ እድሜ የተቆራረጠ አካል ሰብስቤ እንድቀብር ተገድጃለሁ። በጣም አሰቃቂ ነበር። እኔም ይታረድ ተብዬ ስም ዝርዝር ወጥቶብኛል። ፌስቡክ ላይም ጽፈውብኛል። ክርስቲያን ስለሆንኩ ነው ነፍጠኛ ይላሉ። እኔ ተወልጄ ያደግኩት እዚሁ ነው፣ የት ሂድ ይሉኛል ይላል ተፈናቃይ ወጣት ጎሳ ታደረግ። ከጥቃቱ በመሸሽ ከአንድ ወር በላይ በአጋርፋ ግብርና ቴክኒክ ኮሌጅ ተጠልለው የሚገኙት ተፈናቃዮች በመንግስት በኩል በቂ እርዳታ እየተደረገላቸው አለመሆኑን ገልጸዋል። አሁንም የደህንነት ስጋት አለባቸው። አንዳንድ ጥቃት አድራሾች የታሰሩ ቢሆንም አመፀኞችን በገንዘብና በስልጣን ላይ ሆነው የሚደግፏቸው ግን አልተያዙም ይላሉ ተፈናቃዮች። ሌላ ጥቃት ሊፈጸም እንደሚችልም ስጋታቸውን ይገልጻሉ። የአጋርፋ ወረዳ የብልጽግና ፓርቲ ኃላፊ ሽመልስ ቶሎሳ በበኩላቸው በወረዳው 347 ተጠርጣሪዎች መያዛቸውን ገልጸዋል። ከእነዚህ መካከል 14 የፖሊስ አባላት ሲሆኑ ሰባቱ ደግሞ የመንግስት የስራ ኃላፊዎች ናቸው። ሽመልስ ጥቃቱ ሃይማኖትም ብሔርም ተኮር ነበር ለማለት እንደማይችሉ፣ ነገር ግን ሁኔታው ፖለቲካዊ እንደነበር ተናግረዋል። ይህ ዘገባ የተዘጋጀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካህናትና ምዕመናን ህብረት የጉዞ ፕሮግራምና ትኩረት የተገደበ በመሆኑ መረጃዎቹን ከተለያዩ ወገኖች ለመሰብሰብ ውስንነት ነበረው። በዚህ ዘገባ የአጋርፋ ወረዳ ብልጽግና ፓርቲ ኃላፊን ለማነጋገር ከመቻሌ በስተቀር በመንግስት ወይም በገዢው ፓርቲው በኩል ወይም ከፖሊስ ያለውን መረጃ በየአካባቢዎቹ ለመሰብሰብና ለማጣራት ጊዜና ሁኔታው አልፈቀደልኝም። በተጨማሪም ምንም እንኳን ጉዞ በአምስት የፌዴራል ፖሊስ አባላት እጀባ የተደረገ ቢሆንም የጸጥታ ስጋት ስለነበረ በከተሞቹ በነፃነት ተንቀሳቅሶ ተጓዳኝ መረጃዎችን መሰብሰብ አዳጋች ነበር። የጉዳት ሰለባ ስፍራዎችንም ተዘዋውሮ ለመመልከት ከጥቂቶች በስተቀር አልተቻለም። ለምሳሌ አጋርፋ በመጠለያ ካሉ ተፈናቃዮችና የጉዳቱ ሰለባዎች መረጃ ከመሰብሰብ ያለፈ ጉዳቱ የደረሰበትን አንቤቱ ቀበሌ ተገኝተን መመልከት አልቻልንም ሲል የዘገባውን ውስንነት በላይ ማናዬ በጽሑፉ አቅርቦታል። ለዘገባው የዋሉ የመረጃ ምንጮችንም እንዲህ ሲል በዝርዝር አስቀምጧቸዋል። አንደኛ የአርሲ ዴራ መድኃኔዓለም ቤተ ክርስቲያን አስተዳዳሪ፣ ሁለተኛ ደረጀ ፈለቀ በጥቃቱ ልጃቸውን ያጡ፣ ሶስተኛ አበበች ፈለቀ ተፈናቃይ፣ አራተኛ እንዬ ቸሩ ከጥቃቱ የተረፉ፣ አምስተኛ ወገኔ ግርማ ከጥቃቱ የተረፉ፣ ስድስተኛ ቀሲስ ከፍ ያለው የቤተ ክርስቲያን አገልጋይ፣ ሰባተኛ ዶክተር ናደው ተክለ ጻዲቅ ሆቴል የወደመባቸው፣ ስምንተኛ መስፍን ጥበቡ የእንጨት ፋብሪካ የወደመባቸው፣ ዘጠነኛ የአሳሳ ገብርኤል ቤተ ክርስቲያን አስተዳዳሪ፣ አስረኛ ዶክተር ንጉሱ ለገሰ የካህናትና የምዕመናን ህብረት መሪ፣ 11ኛ የሟች ስንቅነሽና የባለቤታቸው መጦሪያው ቤተሰቦች፣ 12ኛ ተስፋዬ የልማ ሆቴል የወደምባቸው፣
13ኛ ማሚያ ባልቻ ንብረት ይወደመባቸውና ባለቤታቸው የታሰሩባቸው፣ 14ኛ ሽመልስ ቶሎሳ የአገርፋ ወረዳ የብልጽግና ፓርቲ ኃላፊ፣ 15ኛ ታደሰ ኢዳ ተፈናቃይ፣ 16ኛ የባሌ ሀገረ ስብከት ኃላፊ፣ 17ኛ ኪያጣ ሰው ተፈናቃይ፣ 18ኛ ወጣት ጎሳ ታደረግ ተፈናቃይና ዘመድ የተገደለበት፣ 19ኛ የኔንሽ ማሞ ባለቤታቸው የተገደሉባቸው። በተጨማሪም በቦታው በመገኘት በተደረገ ምልከታ ትልቅ የመረጃ ግብአት ሆኗል። ፎቶዎችና ቪዲዮዎችንም ማስቀረት ተችሏል ሲል ጋዜጠኛ በላይ ማናዬ ይህንን ዘገባ አቀናብሮ ለመብቶችና ዲሞክራሲያዊ እድገት ማዕከል ካርድ ከላከ በኋላ ከሌሎች ሁለት የአስራት ቴሌቪዥን ባልደረቦቹ ጋር እስካሁን ባልተገለጸ ምክንያት በፖሊስ ቁጥጥር ስር መዋሉን የመብቶችና ዲሞክራሲ እድገት ማዕከል ገልጿል።